አድኛው አምበል ነጋሽ እባላለሁ ኑሬ በፎገራ ወረዳ በአርባምባ ቅምንዳ ጎጥ ነው የምኖረው አርሶ አደር ነኝ የማመርተው ጤፍ ዳጉሳ ማሽላ ሽምብራ አመርታለሁ ከብቶች አረባለሁ ልጅ ሁለት ወንድ ሁለት ሴት አራት ናቸው ሀባልና ምሽት ጋር ስድስት ቤተሰብ ነኝ ከብቶይ ሶስት ላሞይ ሁለት ወሮ አሉ ስለ ከብቶይ ነው መኗችን እዚህ ዋልነ በተረፈ መልጠን ማብላት ነው አጓሮ ግጠሽ መልጠን ሌላ ምንም እናደርገው የለንም ወይም ወዲያ መኖ ሌላ ክልክል ምንም የለንም ምናበለው ገለባ አዳጉሳ ገለባ ጤፍ ገለባ አይበቃም ማይበቃ ሆኖ ምን መልጥ ክረምት ነው ችግር ዛሬ ነው ችግር ያለበት ሰው ስለሚ አዝመራ ስለሚይዘው ማለት ነው ሀዲሽ መኖ ቢያንስ ቢያንስ ወደ 20 ወደ 15 ሰው ይጠቀምባት 15 አባውራ ዋናው ችግር ያለ ዛሬ ነው የከብት ግጦሽ እቺው ስለሆነ እዚህ ግጦሽ እንኳን ስንት መንጋላም ነው ያለባት አሁን ይሁን ደግሞ ብዙ እንኳን ደግሞ ደዱር ሂዷል የመርየት ችግረኛ ነኝ የለኝ አራት ቀደማናት ወጓሮ ጋር ሌለልኝ ያቺም አንዷ ማሽላናት አንዷ ዳጉሳናት አንዷ ሽምብራናት ሌላ ምን ይደረግ እዚህ ወዲያ ለከብት ትርፍ የለኝ የከብት ግጦሽ አለን ምን ታርግ ማስፋፋት እንችላለን እንዲያውም እንኳን እናስፋፋ ቀንሶ መንግስት ቀንሳችሁ አርቡ ይያለ ነው ለመቀነስ ነው እንጂ ለመጨመር አቋያቅም የለንም ግጦሽ አለን በቦታ መጥበብ ምን ያረግላችኋል ከብት የከብት ብዙ ጥቂቶች አርጉና አስራችሁ አድሉ በትንሽ ነገር ተጠቀሙ ነው ያለን በግጦሽ ቦታ በማነስ ቦታ በመጥበብ የለለ በዚህ ነው እንግዲህ ያስጠናል አቅም አቃተን እንጂ ነበር ዛሬ አቅም ግን አይሆንንም ለማርለብ አሁን እናርልብና ዳንብና ድንብንል አቅም የለንም በምኑ አቅም በምኑ ወርች በምኑ ሳይ ይደልባል ከብት አልበለ ይደልባል አምና መተው ያንንም ቢተክሉብን ጎጣችን እንት አካባቢያችን ጠባብ ነው ብለን በህብረት አምና አንተም ብለናል ሽረናል ያን የተከለለው እና አሁንም ይቹናት የህብረው የህዝቡ በዝም ነው አሁንም ይችን በህብረት ነው ያስቀመጥናት እቺ ለከተ የተቀመጠ ይዝምላልና ይሁን ለመውጫል መግቢያ እንጂ ሌላ አትክልት ምናምና እዛ አይተከልባል መጀመሪያ ማሲመጡ ቢከለልም ቢታጠርም ለእናንተ ነው ጥቅሙ ብለው አስረዱና አስረዱና ይሽ ብለን ገባነ ተከለለ ያተተከለ በኋላ አርገ እናንተማ መታገኙታላችሁ መንግስት ሊረከባችሁ አይደለ መታገኙታላችሁ አለና አገሪያ እንዳርስ መሰል ወላችን ለመንግስት ሰተምን ያረግልናልትን ህዝቡ ከቦ ሻሮ ዙሮ መጥቶም ይሄ ነው ለጠየቀንም የለ በዚህ እንደ ሻር ነው ያለ መንግስት ጋር የሚውል ሰው ወይም ከለከሏችሁ አልተባለም ወይም መንግስት ስማን ነው እነሱ አበሉ አልተባለም ብቻ ያ መስራታቸው ነው እንጂ ይሄን በተጠቅመዋል በዚህም ተባል አልተመው እኔ እንኳን ፈቅድ ያ ከለከታ ከለለኮ ከዚያ ውስጥ ከብት አይገባም እንደገና ምችም መኗችን ሙጫናት ላማችን የኛም ብዙ ነው አይስማማም እንደገናም ክፉ አለ በጎ አለ መቀመጫችን ስለሆነ ህዝቡ አይስማማም እንደማይስማማም ናል ቢገኝ ያው ሰፋ ያለ ወልብና አገይ ወይም ድርቆሽ አጭዶ ለማብላት ለማድለብ ነበር ፍላጎታችን ግን አብንልም አናገኘውም እናችን መኗችን ሰተን እንዴት አድርገን ማርለብ እንችላለን በማለት ነውን እኛ እንግዲህ ተቀመጠ ክፉ በጎ አለ ስንሞታን ያቺናት መቋሚያችንም ለይቆማል ፈዚያ ላይ ነው የሚቆም አሁን ህዝብ መጥቶ ታምን ላይ ይለቀሳ ለምን ላይ ይቆማ እነዚያ እኮ ግጦሻቸው ሰፊ ነው ከፍለው እንዲያብሉ ከፍለው ለራማቸው ቆ መቋም ያድጓል የኛ ይቺ ተከፍላ ምን ዋጋ አላት አሁን የኛ አሁን ይቺ ተሁለቱና አጠቅመን በዚህ በጓሯችን በዚህ እንሞክራለን በዚህ በግጦሹ ግና ኢራማም በዚህ በጓሯችን ካገኘነን ተከላለን